يا ريبورتر زين عقل السنادو كزين عوشكار كنو كارد نين يا إثيوبيا نام يا سودان يا وها منستروج يا تالاك وهدا سيك الدبن بتملك كتر بقبس أتشاتشوي كربون أدي ساسا ود كاد الربون يا هدا سيو الدبن بماتنات كلت مكره السابوتشني إثيوبيا بقبس النا سودان بقارا تكبار إنديا درجو على مكتف يبار مياش بدن كاكر ربو بوالام بس وسطو أجروش مكاكل تجمعوا راتين يا ذروي يتسمون نكايدوال ويجيتو يجبس إمسنو ناية وهابت منيستر حسام المقهزي لما كفي والما يوجبو دنيا كربو مكرهات ساب تكوارا يميت رقبت الممريام جبس مازقا جيتوان تناقروال وها مسنو ناية نرجي منيستر أطوال ما يوتقنو كويجيتو كتمال لسوبو هالام ناسي هاي هولت تكن بسطو تقايز طيو مقلجام ويجيتو باتك على يتشال مقوابات النام جلس النادي تفنبت عندنا برنام سمي من ندلاي مدرس مجانون جلسوال هونجي يا جبس يا هابت مينيستر على ما كف بالهم يا وش إني أتنا نونت نات مسرة تدرجو يسوع ميل أدي ساسا بيأكربون بيجيك يا ناب السودان بقول تك باين نزلاقين بالهم يشالو ودك ما درجون مينيستر على ما يوتنا غرال يوهان سامبر برزقبام بإنشورانس إندستريوس كفتين يوني قبل هذا الشيء زوي كويو من قستاويو يجيب يا مدن درجت زندرو يا بجت عملت يا مدن شفان متنو بس منتنا توارات بيلون برك النسام عرات متوار باس دس مليون برك تاكس بفيت ما ترف بيجلم يا ربون النا ليلو تكرون وجم بتمس هسايسي كنسوم يا قبل هذا الشيء ودا أربعة بمتو مورد وتوقال هسي هاي صوت كان بتكيد ويدرجت وعملتها يسرام مرار جوايل عند تملكتهم درجتو بوانا وانام يمدن سراوات ياسمزاقا ووطيت باكر كتايازو مونام كاللفو بجتا متقارسين نتاة صارك الناش بيتايي باتم كامناو ياند متولت مليون بربلش عالو كتاكس بفي طرف مقنياتو تاقل سوال يداو يتايي زاقابام يا industrialization program يا كلات فالتبالو يا مسراك يتيبيا ليو ايكونومي زون لمات يا دريدو اكتما استر ادر سوست شولت متو هكتار مريتا كاربام ድሬዳዋ ከተማ ሊገነባ የታሰበው ልዩ ኢኮኖሚ ዞን ጥናትን ያከናወነው በቻይና ሻንጋይ ውስጥ ያሉ ኢንዱስትሪ ዞኖችን አዋጭነት ከዚህ ቀደም ያጠናው የቻይና የልማት ዞን ማህበር ኩባንያ ነው። የኢንዱስትሪ ሚኒስትር ዴታ አቶ ታደሰ ኃይሌና ሌሎች የፌደራል መንግስት የስራ ኃላፊዎች በቅርቡ ከድሬዳዋ ከተማ አስተዳደር ኃላፊዎች ጋር መወያየታቸውን ከተማዋም ለኢኮኖሚ ዞን ልማት የሚሆን 3200 ሄክታር መሬት መዘጋጀቱን የከተማው የኮሙኒኬሽን ጉዳዮች ኃላፊ አቶ ፍቃዱ በየነም ለሪፖርተር ገልጸዋል። ከኢንዱስትሪ ሚኒስቴር የተገኙ መረጃዎች እንደሚያመለክቱት የቻይና ኢምፖርትና ኤክስፖርት ባንክ በዚህ የኢኮኖሚ ዞን ውስጥ ለሚሳተፉ ኩባንያዎች 1 ቢሊዮን ዶላር እንዲያቀርቡ የመግባቢያ ስምምነት ተደርሷል። ዮሐንስ አንበርብር ዘገባ። በኢትዮጵያ መግቢያና መውጫ ኬላዎች የኢቦላ ቅኝት መጀመሩን ብሔራዊ ኮሚቴው አስታወቀ። ከኢቦላ ጋር በተያያዘ ቅኝት የተጀመረው በሞያሌ፣ በመተማ፣ በሁመራ፣ በተጎጫሌና በጋምቤላ አካባቢዎች ነው። የብሔራዊ ኮሚቴው አባልና የኢትዮጵያ የምግብ የመድኃኒትና የምግብ ክብካቤ አስተዳደርና ቁጥጥር ባለስልጣን ጽህፈት ቤት እንዳስታወቀው የቅኝት ስራው የተጀመረው ለሚመለከታቸው የክልልና የፌደራል የጤና ባለሙያዎች አስፈላጊ ስልጠና ከተሰጠ በኋላ መሆኑን የማዕከላዊ ኢትዮጵያ ቅርንጫፍ ጽህፈት ቤት ኃላፊ አቶ አበባው ገሰሰ ለሪፖርተር ገልጸዋል። የአገሪቱ መግቢያ መውጫ ኬላዎች ላይ ቁጥጥር ማድረግ አስፈላጊ ቢሆንም በኬላዎቹ ላይ ልዩ ትኩረት ለበማድረግ ቅኝቱ መጀመሩንም አስረድተዋል። አሁን በተወሰነ ደረጃ የተጀመረው ቅኝት መጠናከር እንደሚገባውም ሳይጠቁሙ አላለፉም። የዓለም ጤና ድርጅት ኬንያም ከምዕራብ አፍሪካ ወደ ምስራቅ ከምስራቅም ወደ ምዕራብ አፍሪካ የሚደረግ ጉዞ መተላለፊያ በመሆኗም በከፍተኛ ደረጃ ለኢቦላ ተጋላጭ መሆኗን በማስተዋወቁ በምስራቅ አፍሪካ የቫይረሱን ስርጭት ለመከላከል ቁጥጥሮችና የመከላከል እርምጃዎች እየተወሰዱ ነው። የምህረት አስቻሉ ዘገባ። በኢትዮጵያ ወቅታዊ ጉዳዮችና በአካባቢው ሰላምና ጸጥታ ጉዳዮች ላይ ሰሞኑን የተመካከሩት አውሮፓ ህብረትና የኢትዮጵያ መንግስት በአገሪቱ የዲሞክራሲና የሰብአዊ መብት ጉዳዮች ግምገማ ላይ ሳይስማሙ ቀሩ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ነሐሴ 21 ቀን ረፋድ ላይ በወቅታዊ ጉዳዮች ላይ ጋዜጣዊ መግለጫ በሰጡበት ወቅት እንደተናገሩት ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በተገኙበት የአውሮፓ ህብረት ተወካዮች ከመንግስት ከፍተኛ ባለስልጣናት ጋር በኢኮኖሚያዊ ልማት፣ በእርዳታም፣ በንግድ፣ በኢንቨስትመንትና
በሌሎች ተያያዥ ጉዳዮች ላይ እጅግ ጠቃሚ የሆነ ምክክር አድርገዋል። የአውሮፓ ህብረት ለኢትዮጵያ የሚሰጠው የኢኮኖሚ እርዳታም ከፍተኛውን መጠን የሚይዝ መሆኑን የተናገሩት አምባሳደር ዲናም አገሪቷ ውስጥ ባለው የዲሞክራሲና የሰብአዊ መብት ጥሰቶች ላይ ግን ሳይስማሙ መለያየታቸውን ገልጸዋል። ከሰብአዊ መብትና ሀሳብን በነጻነት ከመግለጽ መብት ጋር ተያይዞም የጦማርያንና ጋዜጠኞች ታሳሪዎች ጉዳይ መነሳቱን ገልጸው በእስር ላይ ያሉት ጋዜጠኞች የታሰሩት ጋዜጠኞች በመሆናቸው አይደለም የሚለው የመንግስት አቋም በአውሮፓ ህብረት ተቀባይነት አለማግኘቱን አስታውቀዋል። የማንናገሽ ዘግቦታል። የተከበራችሁ ተመልካቾቻችን ዜናው መሰናዶ አበቃም። ተጨማሪ ዜናዎች ልዩ ልዩ አምዶቻችንን እንዲሁም ካርቱን ስሎቻችን ጋር በኢትዮጵያን ሪፖርተር ድረገጽ ማግኘት ይቻላል። ሰናይ ጊዜ። ክብረት ይስጥልኝ።